የአራት አመት ህጻን ልጅን ሰርቆ ሊሰወር የነበረው ተጠርጣሪ በህብረት ሰቡ ጥቆማ ተይዞ በእስራት መቀጣቱ ተገለጸ ረዳሳጅን መልካሙ ዜና ዝርዝራለሁ ሳሙኤል ሸዋ የተባለው ተከሳሽ በየካ ክፍለ ከተማ ወረዳ አንድ ኢየሱስ ቤተ ክርስቲያን ግቢ የአራት ዓመት ህፃን ልጅ ሰርቆል ይሄድ ሲል እጅ ከፈንጅ ይዟል። የምርመራ መዝገቡን በማስረጃ በማጠናከር ለአቃቢ ህግ በመላክ ክስ እንዲመሠረት መደረጉን የፈረንሳይ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅንት ስጦታ ውይታሁን አስረድተዋል እናት ዮ ተኝታለች ገም እየተጫወተ ነው ህፃኑን ከነ ሞባይሉ ይዞ እየወጣ እያለ እንደ ያንቴ አደለም ወደት ነው ይዘም ተወጣ ምናምን ስሉት አይ ከረሜላ ልገዛለት ነው የና አይደለም ከረሜላ ልገዛለት ነው ከረሜላ ገዝቼለት ልመልስ ነው ለማን ነው የምትመልሱ ወዴት እናትዮ ምናምን ስባል እናትዮ እዛ ቀውጥ እያደረገች ነው ልጅ ጠፋ ብላ እዛም ታይዞ ወደዚህ መጡ በዛን ሰዓት እጁ ላይ እጁ እጅ ላይ የነበረውን ስልክ ተጠርጣሪው ኪስ ውስጥ አርጓል ምርመራውን በዛ አጋጣሚ ጀመረን ለአቃቢ ህግ ምርመራ መዝገቡን አደራጅተን ሰጠን አቃቢ ህጉም ምርመራ መዝገቡን ካለው ማስረጃ ጋር አስተያይቶ ክስ መሰረተ የተከሳሹን ጉዳይ የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት የካ ምድብ አምስተኛ የወንጀል ችሎት ተከሳሽ ሳሙኤል ሸዋን ያርማል ሌሎችንም ያስተምራል በማለት በስድስት አመት ከሰባት ወር ጽኑ እስራት እንዲቀጣ ውሳኔ አስተላልፏል ወላጆች በአምልኮ ቦታም ሆነ ህዝብ በሚበዛባቸው ስፍራዎች ልጆቻቸውን በአግባቡ ይዘው ሊንቀሳቀሱ እንደሚገባ መርማሪው ሳጅን ስጦታው መልእክት አስተላልፈዋል ወንጀል ሲፈጸም እያየን ምን አገባን የሚለውን አስተሳሰብ ከውስታችን ብናወጣ ነ ጥሩ ነው ብዬ አስተላልፋለሁ ሌላ ል እንደዚህ አይነት ሃይማኖት ቦታ ስንሄድ ልጆቻችን ንብረቶቻችንን መጠበቅ